ሻም ሀገሪቱ ከገባችበት የእርስ በርስ ጦርነት እንድትወጣ ከተፈለገ በተፋላሚ ኃይሎች መካከል ውይይትና ድርድር ሊጀመር ይገባል ሲል የኦሮሞ ፌዴራሊስት ኮንግረንስ አሳሰበ ኦፌኮ ባወጣው መግለጫው አሁን ያለው ሁኔታ የዜጎችን ህይወት ከመቅጠፍ ባለፈ አገርን የሚበታትን እንደሆነ አስታውቋል የመግለጫው ሙሉ ይዘት ትዕግስቲ አልሙት ለፖለቲካዊ ችግር ፖለቲካዊ መፍትሄ ያሻል ወቅታዊ ሀገራችንን ሁኔታን አስመልክቶ ከኦሮሞ ፌዴራሊስት ኮንግረስ ኤፌኮ የተሰጠ መግለጫ ከጊዜ ወደ ጊዜ እየተወሳሰበ ና እየተባባሰ የመጣውን የሀገራችን የፖለቲካ ሁኔታ ወደ ለየለት የእርሰ በርስ ውጊያ መሸጋገሩ በጣም አሳዛኝ ክስተት ከመሆኑን ባሻገር የሀገራችንን የወደፊት የአብሮነት ጣፈንታን ጭምር እጅግ አሳሳቢ ደረጃ ላይ ድርሶታል ድህነት በሽታ ስርዓትነት መሀይምነት ላጠቃት ሀገራችን ጦርነትና ግጭት በምን ማይነት መመዘኛ መፍትሄ ሊሆን አይችልም በህዝባችን ከፍተኛ መስዋዕትነት የተጀመረው የለውጥ ሂደት በህዝቦች እኩልነትና እውነተኛ ዲሞክራሲ ወደ ተመሰረተ ሀገራዊ አንድነት እንዲሸጋገር ሁሉም የፖለቲካ ኃይሎችን ያሳተፈ ውይይትና ድርድር አስፈላጊና ወሳይ መሆኑ ፓርቲያችን ኤፌኮ በተደጋጋሚ ባወጣቸው መግለጫዎች ሲጠይቅና ሲወተውት መቆየቱ ይታወሳል ይሁንና ይህ ሰሚጆሮ ሰሚ አቶ የሀገራችን ፖለቲካ በመናናቅ እልህ በመጋባት በፉክክርና በእንካ ውሉን ስቶ እጅግ በሚያሳዝንና በሚያሳፍር ሁኔታ የሰው ህይወትና ንብረት በመጥፋት ላይ ናቸው ወደ ዲሞክራሲያዊ ስርአት ለመሸጋገር የነበረው ህልምም የሚያጨናግፍና የሀገራችንን አንድነት ስጋት ላይ የሚጥል ሁኔታ እየተፈጠረ ነው ኤፌኮ የእርሰ በርስ ውጊያ ከሚያስከትለው ውድመትና ውድቀት ሀገራችንን ለመታደግ የተሻለ አማራጭ አንዱ ሌላውን ለማንበርከክ ከመሞከር ይልቅ ወደ ውይይት መመለስ ይመረጣል ላለፉት አምሳ ዓመታት የተደረጉ ጦርነቶች ሀገራችንንና ህዝባችንን ውድ ዋጋ እንዳስከፈሉን ማስታወስ ያስፈልጋል ስለሆነም በሰሜን በምዕራብና በደቡቡ የሀገራችን ክፍሎች የተካሄዱ ያሉ ውጊያዎችና ግጭቶች በአስቸኳይ ቆሞ በውጊያና በግጭቶች ውስጥ የተሳተፉ ያሉ ኃይሎች ከድርጊታቸው እንዲቆጠቡ እንዲሁም በየእስር ቤቶቹ የሚገኙ የፖለቲካ እስረኞች ተፈተው ና ሁሉም ባለድርሻ አካላት የሚሳተፉበት ሰላማዊ የፖለቲካ ምህዳር ተፈጥሮ በሰከነ መንፈስ ወደ ድርድር እንዲመለሱ ጥሪ እናቀርባለን ከዚህ አላስፈላጊ የእርሰ በርስ ውጊያ የጋራ ኪሳራ ና የሀገር መፍረስ ካልሆነ በስተቀር አንዳች ጥቅም የማይገኝ መሆኑን ሁሉም የአብራተሰበ ክፍሎች ተገንዝበው ሁሉም ተፋላሚ ሀይሎች ወደ ሰላማዊ መድረክ እንዲመለሱ ጫና እንድታደርጉ እየጠየቅን ግጭቶችን ከሚያባብሱ መልእክቶችና ድርጊቶች እንድትቆጠቡም ጥሪ እናቀርባለን የኦሮሞ ፌዴራላዊ ኮንግረስ ኤፌኮም ፊንፊኔ ጥቅም 30 ቀን 2013